عنجدي كتفلك ونجيك علم ماجتي مش ملالني النار ጀግናችን ጠቅላይ ሚኒስትር አብይ ለምን ግን ህዝቡን ለማን ጥለህ ልጆችን ለማን ጥለህ ሀገርህን ጥለህ ለምን ግን መሄድ አስፈለገ? በኢትዮጵያ እኮ ታስፈልጋታል። የኢትዮጵያ አለኝታ እኮ ነው አብይ። ከጠቅላይ ሚኒስትርም ከአባትም በላይ ነህ ጌታዬ። ግን ምንድን ነው ህዝቡ አልዋጋ ብሎ ነው? ሌቦች በዝቶብህ ነው? ጦርነቱ ወደ ጦርነት መግባት ለምን? እናት ሀገር እንደወደድ ህዝቦችን እንደወደድ ለህዝቦችን ተዋደክ እንግዳው ምን አረጋለ? በሄድከበት ይቅና የሀገር ቀጥ ያለ መሪ ያርግ። ምን ማድረግ አንችል? ወስናል ቆርጣል ባንተ እንመራለን። ካንተ አብይ ቤት ግን እንደገመተ የሚነግረን 11 ሚሊዮን ይሰጣለን። ሲመስለኝ በዚህ በመቀሌ አድርጎ በቆላ ተንቤን አድርጎ ወደ አደዋ ዘመተው። ይሰጠኝ አሁን ይላክልኝ፣ ብሩ ይላክልኝ፣ 11 ሚሊዮን አሁን በአካውንት ይላክልኝ። እሺ በቃ በጋድ ስራችሁን ማሳወቅ ጀመራችሁ፣ አበዳችሁ። በቃ ታሽ ስራችን እንደዚህ ነበር ማለት ጀመራችሁ። ምን ነው ብዙ ሰው እኮ የሚደግፋችሁ አለ እኮ፣ ብዙ ሰው ያመናችሁ ሰው እኮ አለ። ለምን እንደዚህ ታደርጋላችሁ? እንኳንም አወቁ የሚደግፏችሁ ሰዎች ወደፊት በአንዳንድ እንደምሸጧቸው። እኛ እኮ ኢትዮጵያ ህዝብ ልታስተዳድሩን መስሎን ነበረ እኮ፣ ለካ በአንዳንድ ልሸጡን ነው ሀገራችን እንደሸጣችሁ። ወላ ሰው በግድ ድድብ እና ኔ ሰላም አሌይኩም ጠብዓን እርጃት መራታኒያ قبل ما سويت فيديو بالعربي في ناس كتير كتبوا لي بالعربي وانا ما اعرف اكتب ولا اعرف اقرا، بس لا تخافوا الرساله كله وصلت لعندي. ايه برمجتها بالحبشي وفهمتها، عشان كذا جاي لعندكم عشان اشكركم. في ناس كتير من السودان اتمنوا على الخير للإثيوبيا. إثيوبيا اختنا، إثيوبيا ان شاء الله تكون السلام، إثيوبيا لفوق. في كتير الناس تمنوا عليها الخير، عشان كذا أنا جاي أشكركم كتير كتير كتير، شكرا لكم. طبعا في ناس كتير كمان من مصر كتبوا لي، بس في واحد أعطاني نصيحة، مفروض هذا نصيحة يكون لأخوه مو لألي، لأنه أنا ما دخلت بالسياسي يا أخوي. هو قال مفروض أنتوا ما تتدخلوا بالسياسي، مثلا أنا أحب حبشي، عندي كتير رفقات من الحبشي، مفروض أنتوا ما تتدخلوا بالسياسي، هيك قال. بس هذا نصيحة مفروض تعطي لأخوك مو لألي، لأنه أنا ما دخلت بالسياسي. أنا موجودة بعالم الدين، ترى أنا موجودة بعالم الدين، ما بتدخل بالسياسي. ترى سياسي عندها بلاوي كثير يبغالها ذكاء، أنا شو دخلني بالسياسي بالله؟ أنا واحد شايفتني أدخل بالسياسيات هيك شيء؟ لا، أنا عالمي بالدين، بس أي أحد يغلط على أمي ما راح أسكت له، إذا رديت عليه مو معناته إنه أنا دخلت سياسي، لا، أنا ما بدخل السياسي أبداً أبداً، ما نتدخل، أنا عالمي بالدين، بس هذا أمي. مثلا انت اي انسان يجي يغلط على امك تسكت له؟ لا، قلبك بيعورك ما تقدر تسكت له. وانا اي احد يتكلم غلط على اثيوبيا قلبي يعورني، هذه امي، هذه امي الثانيه. اوكي، عشان كذا انا رديت عليه، يعني انا مو دخلت السياسي، انا ما بدخل بالسياسي ابدا، بس لا احد يغلط على بلدي. اذا احد يغلط على بلدي برد عليه بطريقتي، إذا رديت عليه مو معناته إنه دخلت أنا بالسياسي، لا. أوكي؟ إن شاء الله فهمتني يا أخوي. بس هذا نصيحة اللي كتبت لي لإلي، اكتب له لإله كمان، إن شاء الله يفهمه.
بس يا عبوي كمان خلاص انتهى معك، شكرا لك على نصيحتك. ارجع على عبوي اللي تكلم على الحبشي الغلط. يا عبوي اللي تتمنى للخير للناس او للبلد يجي لك الخير، اذا تتمنى الشر بيجي لك شر، عشان كده لا تتمنى على اثيوبيا زي كذا شيء، فهمت؟ وانا الحين قاعد استنى فيديو اعتذار، والله اعتذر مننا وخلاص الموضوع، قاعد استنى فيديو اعتذارك. سلام يا ابوي. السلام عليكم ورحمه الله وبركاته. ودنا يتكبراتكم هي قناتي بيتسبوت. سلام ليكناكم ለቻናሌ አዲስ ሆናችሁ የደወል ምልክቷን በመጫን ሰብስክራይብ በማድረግ ቤተሰቡን እንደም ቤተሰቦቼ ላይክ እንድታደርጉላችሁንም በትህትና ጠይቃለሁ። እንግዲህ ጠቅላይ ሚኒስትር አብይ አህመድ ከዘመቱ ጀምሮ ይሄን ሁለት ቀን የተለያየ ወሬ በአገር ውስጥም ያሉ ኢትዮጵያ ጠሎች እንዲሁም በውጭ ሀገር ኢትዮጵያን ለማፍረስ አሰፍስፈው የሚጠብቁ ውሾች ብዙ ነገር እየዘገቡ የተሳሳተ መረጃ እያሉ ነው ያሉት። ዛሬ ደግሞ በጣም የሚያስቅ ነገር ያሉ ነው ማለት ነው። እንደምናቀው ተናተተናቶዳ አልጀዚራ አይዘምትም ሁለት ፎቶዎችን ተነስተው ይመለሳል ብለው ነበር። ነገር ግን ዛሬም ቀጥለውበታል። አልጀዚራ አብይ አህመድ ጦርነቱ ወደ አዲስ አበባ መቃረቡን ተከትሎ ስልጣኑን ለምክትሉ አስረክቦ ጦር ግንባር ሊዋጋ ሄደ አሉ አለ። ከዛ ዋናው የፖለቲካ ተንታኝ ወሊድ ጧሊብ ደግሞ አው አብይ አህመድ የየመን ነው ይሄ ልጅ ማለት ነው። ወሊድ ጧሊብ የየመን ተወላጅ ነው። አው አብይ አህመድ ስልጣኑን አስረክቦ ወደ ጦር ግንባር ሄደ። አብይ አህመድ እየተዋጋ ያለው በህዝቦቹን የቅኝ ዘመን አስተሳሰብ ነው እንጂ ማን ወንዱ ነው ለነሱ አስተሳሰብ አለም በረከከም ብሎ ስልጣኑን አስረክቦ እነሱን እየተዋጋው ማንም የለም የኔ አገር መሪ አለ። የኔ አገር መሪ አብዱ አቦ መንሱ፣ የሶሪያው በሽር አሳዲ፣ የኢራቁ ማህሙድ ሚፍታህ ግን ሀገራቸውን ጥለው ነው የሸሹት። አብይ አህመድ አልሸሽም። አብይ አህመድ ምዕራባውያንን አልፈራም። አብይ አህመድ የገዛ ወገኑን በመርዛማ መሳሪያ አልጨፈጨፈም። አብይ አህመድ ትግራይ ሲገባ መቀሌ መዝናኛ ከተማ እንጂ የሶሪያ እድል እንዲገጥማት አስቦ አይደለም። እንደልብ አልመሰለችም። ሶሪያን እንድትመስልም አልመሰለችም ያለ ነው። ይቅርታ ያው ምንድን ነበር እየተባለ ያለው? አብይ አህመድ ሀገሩን ለቀህ ውጣ፣ ሀገሩን ለቆ ይሄዳል እየተባለ ኢትዮጵያ ውስጥም ባሉት ጥላቶች፣ ውጭ ሀገርም ባሉት ጥላቶች፣ በግብጽ፣ በሱዳን፣ በአሜሪካ ሀገሩን ለቆ ይሄዳል እየተባለ ብዙ ነገር እየተወራ ነበረ። ነገር ግን ጀግናው አብይ አህመድ የኛ ዘመን እንቁ መሪ እንኳን አይደለም ቀርቶ ሀገሩን ጥሎ ሊሄድላቸው ጭራሽ ግንባር ሄደላቸው ማለት ነው። ነገር ግን እነሱ የፈለክበት ሀገር ሄድ፣ የፈለከውን ያክል ብር ንስጥህ፣ ቤተሰቦችህን ይዘህ የፈለክበት ሀገር ሄድ ብለው ነበር። አስቡ ኢትዮጵያን ለማፍረስ ምን ያክል ጉጉት እንዳላቸው። ላኪን እሱ ጀግና ነው። አልፈልግም፣ ሀገሬን በብር አልሸጥም፣ ሀገሬ ላይ ልሙት ነው ያለው። እንግዲያማ ሀገርን ለቀህ ካልወጣህ ትገደላለህ የሚል ዛቻ ሁሉ ሲደርስበት ነበረ። የፈለከው ሀገር መርጠህ ሂድ፣ ሀገሩን ልቀህ ሲባል ነበር። እሱ ግን ያለው ሀገሬ ላይ ልሙት፣ ምንም ነገር አልፈልግም፣ ሀገሬ ላይ መሞት ነው የምፈልገው ብሎ ጭራሽ ዘመተ። ታዲያ ይህን መሪ አለማድነቅ ይገባል? እኛ ሲያጠፋም ጥፋቱን ስንናገር፣ ጥሩም ነገር ሲሰራ ጥሩ ነገሩን ስንደግፍ ነው። አማራዎች ኢትዮጵያን ወዳጆች ማለት ነው። ትግሬና ኦነግ ሸኔዎች ግን ጥፋቱንም ጥሩነቱንም አጠቃላይ ጥሩም ቢሰራ አንድ ጊዜ በመጥፎ ተያዙት፣ ሁልጊዜ መጥፎ ነው። ነገር ግን እንዲህ አይነት ሀገር የሚወድ መንግስት የለም በዓለማችን ላይ። በአሜሪካ የማይወደድ አገር መንግስት ካለ እሱ ማንም የለም። እሱን ግን ለምንድን ነው የሚጣሉት? ለሀገሩ ጥሩ ያስባል፣ ይሰራል፣ ዘመናዊ ባርነትን ይጸየፋል፣
በአለማችን ላይ ካሉ ሀያላን አገሮች ውስጥ በአሜሪካ የተወደደ መንግስት ካለ እሱ የአሜሪካ ተላላኪ አሽቃባጭ ገረድ ነው ማለት ነው። አብይ አህመድ አንድ ሺ ጊዜ ኢትዮጵያ ውስጥ ባሉ ፖለቲካ ልዩነት ለባለመስማማት ሊጠሉት ይችላሉ። ሐሳባችንን ላይቀበለን ይችላል። ለምዕራባውያን ግን ተላላኪና አሽቃባጭ አይደለም። የነሱ ፍልስፍና የሚቀበል ሀገር በቀል ሐሳብ የሚንቅ መሪ አይደለም። ይችን ሀቅ የሚደብቃት ማንም ሰው የለም። በቃ እውን ነው። አብይ አህመድ እሰራለሁ ብሎ ያሰበው ነገር ያልሰራው ነገር የለም። ይሄን እሰራለሁ ብሎ ሁሉንም ሰርቶታል፣ ያልሰራው ነገር የለም። ስለዚህ ልንደግፈው ይገባል። ዛሬ ላይ ድል ያደረገ ነው። እንዲሁም የዘመነ ካሴ ጦር ጅብድ እየሰራ ነው። ማንንም ሙርከኛ አልፈልግም፣ ሙርከኛ ላይ አልፈልግም። የተፈናቀሉትን ዘመዶቻችንን ወገኖቻችንን እናበላለን፣ የነሱ ሙርከኛ ሰብስበህ እረሽንልን ነው ያለው ጀግናው ማለት ነው። ዛሬ ደግሞ ጌታቸው ረዳ ሞተ እያሉ ማለቃቀስ ግልጽ ማድረግ ጀምረዋል። ብቻ ጤና ይስጠን እንጂ ሁሉንም ነገር እናየዋለን፣ ዋናው ጤና ነው። ብቻ አጠቃላይ ድል ለኢትዮጵያችን፣ ድል ለምዬ ሀገራችን፣ ዙረን ዙረን ለመግቢያችን። እኛ ሀገር ሻጭ አይደለንም። ያለንም አንድ ሀገር ነው፣ ያለንም አንድ መሪ ነው። ከአንድ ሀገር ከአንድ መሪ ውጭ የለንም። ድል ለመንግስታችን፣ ለጠቅላይ ሚኒስትራችን አብይ አህመድ። ኢንሻላህ በድል ይመለስ። ሁላችሁም ዱዓ አድርጉ እላችኋለሁኝ። ያለው ነገር ይሄን ይመስላል። ብቻ ደስ ብሎኛል። ለምን ደስ አለኝ? ይህን ያክል የአብይ አህመድ መዝመት ስንቱን አንጨጭሮታል፣ ስንቱን አናዶታል። ጀግንነቱ ሁለተኛ አድዋ የሚመዘገበው በአብይ ነው። እመኑኝ፣ ኢትዮጵያ ደግሞ ትለወጣለች። እንደዚህ እያበዱ ያሉት ኢትዮጵያ ስለምትለወጥ ነው። አሁን ላይ ትግሬዎች ህዋቶች እጅ ሰጥተዋል፣ አጠቃላይ እጅ ሰጥተዋል። በቃ ምንም መውጫ መግቢያ እንደሌላቸው ተንበርክከዋል። እናም ሁላችንም ዱዓ እናድርግ ለሀገራችን፣ ሀገራችንን ሰላም ያድርግልን። አብራችሁ ስለቆያችሁ ከልብ አመሰግናለሁኝ። ላይክ ሼር ማድረጋችሁን አትርሱ። ዛሬ ብቻ እንጃ ውስጤ ደስ ደስ እያለ ነው ማለት ብዙ ድል እየተገኘ ነው። ኢንሻላህ ጦርነቱን በአጭር ጊዜ ያበቃል የሚል ተስፋ አለን ባያያዙ